ክብራትና ክብራን ሞቅ አርገን እንቀበለው ጌታነ ከበደ ወደ መድረኩ ባክ ጌታነ ሁሉ ሰላም ነው ሰላም ሰላም ዛሬ ተገናኘንበት ትልቁ አላማ ይመስለኛል ባለፈው ውጭ ሀገር ቢሆን አንገር ማኔጅመንት ይሉታል እንዴትን መቆጣጠር እኛ ሀገር የሱ ክላስ የለምና ብዙ ሰዎች ሲቆጡ የሚያረጉትን አያውቁ ለምሳሌ ማሊያ በጥስጥስ አርገ ማሊያ አሰልጣይ ላይ ወረወርክ የሚባል ነገር ሰማው እውነት ውሸት መጀመሪያ እውነት ነው እውነት ነው ምንድን ነው አይ ትንሽ ተበሳጭቼ ነበር ደሞ በጫውተው ነው ይመስለኛል ባለቀ ሰዓት ጎል ገባባችሁ አዎ 97ኛው ደቂቃ ላይ ነው 7 ደቂቃ ተጨምሮ 7ቱ ማልቆ በቃ ላይ አልክሊን ፋሲል ገባ ተናፋ እዛ ነው በጣም የተናደድኩት እንደው መቆጣጠር አልቻልክም ጂየ ነበር ማሊያው ለወልቆ ነበር አጋጣሚ ማሊያው በጣም ጠባብ ነበር ብለው ኤምቢሲ ላይ በጠስከው አዲስ አበባ ስቴዲየም አባ ሁሉ የበተን ይቅርታ አስጠይቅ ነበር አዎ ትላንትና ጠይቅ እዚህ አበባ ይዘመታል ነው ራስ መታል ራስ ይመጥቻል ስለዚህ እንደው ይቅር በላ ብድግ ብለ ባክብሮት እንደው ሰው ያጠፋልና በማወቅም ባለማወቅም ያጠፋው ነገር ካለ ይቅርታ በላቸው እናንተም ተቀበሉ ለታክ እንደውም ቪዲዮ ካለ ኒውስኪ ምናልባት እንደገና ማስተዋወስ ባይሆን እዚህ ብዙዎቹ ኳስ ላያቁ ላያዩ ይችላሉ ምንድን ነው የተፈጠረው ነገር እስኪ አብረን እንመልከትና ከዛ እንመለሳለን እናመሰግናለን ትላንት አዲስ አበባ ስቴዲየም አበባ ስትበትን ይቅርታ አድርጉልህ አዎ መጀመሪያ ስገባ እየተረቡህ ነበር መሰለኝ አዎ መጀመሪያ ስገባ እየሰደቡኝ ነበር አጋጣሚ ከድሬዳዋ ጋር ነበር ድሬዳዋ ደገፈች ያው ያበሸቁኝ ነበር ጌታነ ከበደ ምን አሉ ማሊያ ቀደደ ማሊያ ቀደደ ልክ እንደ ጌታነ እኔ አዲስ አበባ ስቴዲየም ያለ ተረብ እኮ በጣም ነው የሚገርመኝ ከዛ ልክ እንደዛ ሲሉ ምን ተሰማ? ይቅርታ መጠየቅ አለብኝ ብለህ ነው ያሰብከው ወይስ ከዛ በፊት ተዘጋጅተህ ነበር? በተለያየ ሚዲያ ይቅርታ ጠይቄ ነበር። ግን ከዛም በፊት ያው ካማማቅ ነው በኋላ ወደ ጌም ስንገባ ይቅርታ ጠይቃለሁ ብዬ አባው ላይ ተገስቶ ገብ ግን እነሱ ቀደሙ። ቆይ አባውን ስትበትን ወደ ይቅርታ ማረጋችሁን አወቅ? አዎ ገና አባውን እዛ ስትወጣ ህዝቡ ያጨበጭበልና። ወደው ደግሞ ይቅርባይ ነው ህዝቡ ይቅርባይ ስለሆነ ግን እንዲያን ነገሮች እንደገና ላለመደገማቸው በጊዜው አሁን የሚሰማ ነገር ሁሉም ሰው እኮ በህይወቱ ልክ እንዳንተ አንታው ማሊያ ሰው ፊት ቀደድክ እንጂ በህይወታችን ውስጥ ተናደድን እናረጋቸው ብዙ ነገሮች ይኖራሉ ግን የናንተ ትንሽ ለየት የሚያደርገው ሰው ፊት ስለሆነ ይመስለኛል እኔ ደግሞ ካሁን በፊት አንድ ኳስ ተጫዋች ካሁን በፊት ቢዮ እንደሆነ አላቀም ተናዶ ቁምጣውን ያወለቀውና አፍረቱን አሳያቸው እና ባንድ ድምጽ ነው አልተገረዘም ሹፉናቸው እኔ ከዛ በኋላ አሁን የባለ ስልጣናትና የእንትን ጨዋታ ጊዜ እኔ ሞክሬ ነበር ተየሆነ ነገር አናደደኝና ግን የሆነ ነገር ልባል ስለምችል ዝም አልኩኝ ሰው ዝም የሆነ ፍዞ ነው እንደሚፈጥረው አዲስ አበባ ስቴዲየም አዲስ አበባ ስቴዲየም አዎ ፈጠራው ዘው ነው ዘው ነው የሚፈጥሩ ልጆች አሉ አዎ በሰው የቡና ደጋፊዎች ወዲያው ነው የሆነ ነገር ስታረግ ወዲያው ወደ ኳስ ዓለም እንዴት እንደገባ ታስታውሳለህ ያው ከልጅነቴ ጀምሮ ነው የት ነው የተወለድከው ዲላ ዲላ ደቡብ አዎ ደቡብ እሺ ነው ከልጅነት ጀምሮ ነው በትምህርት ቤት ጀመርኩኝ ያው እዚህ ላለሁበት ድረስ የበቀደሙ ጨዋታ ላይ አባተ ተገኝቷል አዲስ አበባ ስቴዲየም የመጡት ይቅርታውን ለማሟሟቅ ነው ወይስ ብቻ ሙሉ ቤተሰቡ ይቅር እንዲል ነው ምክንያቱም የጌታነ አባተ ስቴዲየም ታዩ አሉኝ እውነት ነው አዎ በትክክል ለምንድን ነው የመጡት አይ እኔንም ለማየት ነው የመጣው በዛውም ጨዋታ ማየት አለብኝ ማለት በጣም ሚዲያም በጣም ሰምቶ ነበርና እንዳይከፋ ምናምን ተጫዋች ነበር በፊት ማለት በዚህ በ ክለብ የጌታን አባት መሆናቸው የታወቀው ሰው ማህል ቆሞ ነው ይቀርበሉ ተስኪ ይላሉ ድምጻቸውን ከፍ አድርገውና እሳቸውም ነበሩ መሰለኝ አዎ ነገሩን እንዲቀል ከፈለጉ ሰዎች ማለት አዱ እሳቸው ናቸው አባት ናቸው አሁን ከፍተኛ ተከፋይ ከተባሉ ተጫዋቾች ማለት አንዱ አንተ ናል ስንት በላል ወር 100 ሺህ ብር 100 ሺህ ያ በጣም አረን ጨዋት ጎበዝ ለማንኛውም ድሮ ሎተሪ ነበር አሁን የኳስ ተጫዋች ደሞዝ ሆኗል ከውጮቹ ጋር ሲተያይ ግን አይደል እኔ ብዙ አሁን የኛን ከሌሎች ሙያዎች ጋር ስታነጻጽረው 100 ትልቅ ሊመስል ይችላል አዎ ከኢትዮጵያ አንጻር አዎ ኢትዮጵያ ከኛ የተሻለ ለፍቶ ከሚከፈለው አንጻር እኛ እንዲስከፈለን
يكفاچو على سويت دكتوروچو هون هايكفاچو مكنياتم سنت نغير يارغن منام ليلو يشلالو اه بتام اندي 100 انيا راساچينو كو زيغا ييچون انا ناغنيو 100 بيكفلني ني سمي راسو 100 علاقا ميون يمسليني 100 علاقا كچاله طاب من تارغواله 100 من ياسكچاله من تارغواله 100 100 شي حلقال غن ታሪክ ግዜ ግን ብዙ ነገሮች ቀራራዎቹ ሰፈሳፋ ይላሉ ይመስለኝ ናቸው በሚታገኙ ልክ ማለት ነው አሁን ቤት ሰራ ያ በሚገባ መኪና ገዛ መኪና ደስ ነው መኪና አለ ነገሩ ጫማ በለው ባለፈው እኔ ትዝ ይለኛል ሚዲያ ላይ አንድ ኢንተርቪው ሳረግ ለአፍሪካ ጨዋታ ይመስለኛል ሊሆን ሀገር ሄዳችሁ ጫማ ውስጥ ምላጭ ተገኘ ምን ነበር እሱ አጋጣሚ እሱ አጋጣሚ ሆነ ተብሎ ሲሆን በኒስተት ነው እዛ ውስጥ አጋጣሚ ምላጬ ሼቭ የሚደረግበት ምላጭ ለምትሰኳ እሷ ነበረች እና አጋጣሚ ሻንጣ ውስጥ ነው ያረኩት ግን እነ ጫማ ውስጥ ገብቶ ተገኘ እኔ ደግሞ ሲጫውት ቆረጠኝ ሰው እዚህ በቃ ተብላላ አልኩ የጣላት ስራ የማፊያ ስራ ማም ይባል ነበር ዋናው ነገር ግን አንዳንዴ ባንተ ስተት ራሱ ስንት ሰው እንደተረገማስ ብዙ ሰው ሰው አርጎት አይደለም አውሶ ደቡብ አፍሪካው ይተረገሙ ደቡብ አፍሪካው በተለይ ዛሉት ዛሉት ሆን ተብለው ነው ሁሉ ሲባል ነበር ሲባል ነበር አሁን በኳስ ዓለም ምን ያህል አመት ቆየ በኳስ ዓለም በትልቅ በክለብ ደረጃ ደቡብ ፖሊስ መጀመሪያ ክለብ ነው አንድ አመት ተጫውቻለሁ ከዛ በኋላ ደደቢት አራት አመት ተጫውቼ ነው ደቡብ አፍሪካ ሄድኩት ከዛ ደቡብ አፍሪካ 3 አመት ቆይቼ ተመልሼ መጣሁ ያው ወደ 8ኛ አመት ነው ምን ያህል አሁን ደግሞ የዘንድሮ የኢትዮጵያ ፕሪሚየር ሊግ ኮከብ ግባግቢ ነው እና አጠቃላይ ደግሞ የሪከርዱ ይመስለኛል ዮርዳኖስ አባ 24 ጎል ነው የሚሰበር ይመስላል በቀሪው 5 ጨዋታ አዎ ትንሽ አሁን ጠንክሯል ምክንያቱም ያው ላለመውረድ ሁሉም አሁን ላለመውረድና ለዋንጫ ነው በፊት ዋንጫው ጎርጊስም ቢሆን ሌላው ክለብም ቢሆን 5 ጨዋታ 6 ጨዋታ እየቀረው ነው ዋንጫው የሚያረጋግን አሁን ማን እንደሚበላ አይታወቅም 5 ጨዋታ ቀርቷል እንደገና ደግሞ 3 ቡድን ነው የሚወርደው ማን እንደሚወርድ አይታወቅም ያስሎ ሆነ በጣም ሁሉን ጠንክሮ ነው የሚመጣው ስለዚህ ጎል በጣም አስቸጋሪ ሆነ ለማግባት ግን ያው እንደ ለማስበር አምስት ጎል ነው የምትቀር አምስት ጎል ነው አምስት ጨዋታ ነው የሚቀር በእያንዳንዱ ጨዋታ አንድ ጎል ብታገባ እኩል ትሆናለህ ይመስለኛል እኩል ሆነ ነው 24 ሆናለሁ እኩል 24 እኩል ትሆናለህ 17 አመት ሆነው ወርዳን 17 አመት ሳይሰበር ምንም ሰባሪ የለም ሰባሪ ጠፋ አጋጣሚውን አግኝቼ ነበር ዛሬ 2005 ላይ በኢትዮጵያ አጋጣሚውን አግኝቼ 22 ላይ እኔ ሁለት ጨዋታ ነው 3 ጨዋታ እየቀረው ወደ ደቡብ አፍሪካ ጥይርኩኝ እንጂ አጋጣሚውን አግኝቼ ነበር ከኔም የተሻለ እንደታፈሰ ተስፋዬ የተሻለ አጋጣሚ ነበረው ግን አሁን ደሞ እኔ ላይ መጣዋል እሱ ለማስበር ደቡብ አፍሪካ የደስ ተጫውት ምን ትበላለህ ማለት ደቡብ አፍሪካ ውስጥ የኢትዮጵያ ምግብ የለም አይደል ወይ የፈረደበት ፓስታ ነው ወይስ አልገባኝም አሁን በተለይ ተሽጦ መጫወትና ላይፍ ስታይል አብሮ መሄድ አይመስለኝም እንደ ለማደ ነው አሁን እዛ ስትሄድ እንደ እዚ ካምፕ ነው ካምፕ ነው እንተኛለን እዚ ተሰራን በላለን እዛ በኋላ እንወጣለን ተመለሰን በተሰው ነው እየሰራን መንበላው እዚ እዛ ግን ትሬኒንግ ተሰራለ ወደ ቤት ነው የምትሄደው አሃ ቤት ነው የምታዘጋጀው ቤት ነው ቤት ይሰጡሃል እና መኪና ይሰጡሃል መኪናና ቤት ነው የሚሰጠው ራስ ነው ግን እኔ ብዙን ጊዜ ብዙ ማዘጋጀው ሶ ላይ እንትን ስላልሆንኩ ሆቴል ውጪ ነበር ስለዚህ ሰርቶ ለምግብ ነው ሰርቶ ለምግብ ካሽ ነው እዛ ውጪ ላይ ምግብ ብዙ ብር አጣጣም አዎ እኛ ሀገር ነው ምግብ የስጋው ብዙ ብር መጣጣ እንጂ እዛ በ200 ከ200 ራንድ ካለ ከቁርስ እስከ ራት ይችላል እንደውም በደንብ በልታ 400 ራንድ ካለ ሬስቶራንቱን ተገዛው በጣም ሁሉ ነገር ቀናሽ ከመሆኑ ቀናሽ ነው አዎ እዛ ያለ ስልጣና እዚህ የሌለ ምን አየ ምክንያቱም ደቡብ አፍሪካዎች ከኛ ላቅ ብለው ሄደዋል አይደል አዎ ላቅ ብለው ሄደዋል በጣም እነሱ አሁን ወደ አውሮፓ ስታንዳርድ ሄደዋል ያው ብዙ ነገር ከዛ ነው የሚያዩት ሊጋቸውም ራሱ በዛ አንጻር ማለት እንደነዛ ጠንካራ ባይሆንም ወደዛ እንተስተያላችሁ ወደ እነሱ ነው እና የኛ ሀገርና የነሱ ሀገር ስልጣና ልዩነቱ እነሱ በብዙ በቴክኖሎጂ የታገዘ ነው እኛ ሀገር ሰራ ወደ ቤት ነው ትሬኒንግ ሰርተን ራሱ እዛ ብዙ አይነት ነገር አለ ምግብ እዛው ምን ተጣው ነገር አለ እዛ ጁስ ነገር ወዲያው ያወጣ ነው ላሚ ተካ አለ ትሬኒንግ ቦታ እዚህ የለም ሰርተ ወደ ቤት ነው እና ያ ነው ልዩነቱ እንደገና ደግሞ የሆነ
جواتا تكتاتي جواتا ولا مثال إذا أجر بس عامن تلتي متى جوا كونه منهم نجار يستخدم الزمر في توقع له ترى ريزستانت تارك ناس من نتن بكم نامات نامات هم ستانية سلزي كله نجار بزوج دكتور تشارلو يندن دون نجارني كتات تلوه لي مثلاً كله نجار لي ما تعلو بس عامن تلتي سوستي كده اللي كوسبيتا لي ما تونا شكله ربوه كي يكونوا ميجا جناني الباس بتا بيميجا يا أبتهم سبورت يوينانو يا أبتهم أون بقاسم ستة تللك أبتهم عجروش ناتشوا قاسوني تكو تطرط نالك أمريكا هونش تنجي تنش أبتهم هنا قاسوا يوتي الدالات جنا هون سامي يا متاشنا كفران جاي جناني المالت يا كأكم جاي جناني لا بزو هول مثاليني يا إثيوبيا عجرو قاسط لكو تجرمي مثلي دقافيو بتأم هو ديفيت هيدوال قاست تجواهشو ده مو يدقق بقى دقافيو برازيل تجواهشوش ده مو شجرة اللي باتشوا يبان لا من دونه قاست ما ده قال شالو سبان لقنا يمشيلون كده نتاعشين كانوا مالهم كده نتقامي قنانيال السو ما عندنا قرنا يا كده نتقامي دقافيو ده مو بتأم هيدوال السو يوتشون يجيونه دقافيو يوتشون بتأم يتبقى دقافيو بتأم يوتشون يكتاتلنا عند نيا من دونه سون دونه ميفلقوت لا من عطونه أنا لك يا كم جداس أكمل وراسه إنت أكمل أسفل قال إن سو كتاتشنو كسبات تامت يسمان إنت نالج روني ليج مانشستر أكاديمي قبل كسبات تام زيكو نيا أسرات إيه هام تونونو ودكواس كلب من عمل لا إنت الناس سوكو بس بسبات تامت أتش ماكسيما بتأمي توبي أست أن نسات أبو دكواس كذا كجمر ويباسرة أرات ويباسرة مستان الناس سو كسبات تامت يسرع لجينا اللي بتكنو لج بوزنا قبل تامش شجارينا أني قلت بنا أنت الفرد كنت بعد سلطان إن ي يتوقع يسويش قاس جوات على أن تجاوبت كنيم أبي تستدي مصفات أبي أني الفرد ما هو قاسي سطور أسوأ الفرد أني ما استوى صندوق من دونه بقى بتأم كمان عدد سنة سالك عند أنت هون نقدر فاول بيجي دانيو بيجا ستاي ماله تنو يا ندال قاس تجاوبت كي هون يوراس يهون سهتان على لوني على إيجا إيجا بعدين بحال على إيجا قاس عنيون ناقبوا ساقبا دستايل لمجلس ودكات هنجهد كنا ما لي لاول كسل هاي اللي يتعدس تزيد عن جلسة فاهمي متان نتاولك لا من بيون ترونه لا من دون يا قالك دكامي بتشي تبقى كي توتال أنا مسوني مسلي لا من دون هاي اللي ينتاولك عليك سووا مراسو هاي اللي بس سالنا على بتأم تجرمه لا من نبرك قدم نتاولك عليك يسلو سيفو كات هنجابر بتأم بيردي نتاول بيجينا أكيد نحلان يست بالفوت زيلين يعني تدار كده نبهرك هم درسا. لا قادني على شيء تدار ولا على سبوق كتب منجي تدار ولا. عندك بيتوقع إن شجرانه. شجره لوم يا. ما النات. قاست جواشنا. أي قاست جواش على ده شو؟ كده بأفريقيا نبهرك. يا قادني نبهرك. دوبا أفريقيا لتش أو شيء كيزيني. زاني توقع نو. أون سام زيمة تلتش. واو بيسبو تشوغانا متنورو غن ياو كنيغا بوزون سلازي بسدت لي نبر عند ايثيوبياوي امبورت اركلنا ودا اغير بيت ملس ودا اغير بيت اي راسو عند دل نو بنغراچ لي ملكام غا بيچا ملكام تدار بيالو سلالتاو سلالتاو اديسوا سلطان دي ناتشو اديسوا سلطان ياو بسم نو ماقو اني ناسو التاياچوم سكاو سكاو التايينم اون ك سامنت ك 15 كان بوالا ተሰባሰባለን የዛ ሰዓት ያው እንደምንታወቀው ነው ግን ያው በሚሰራው በችሎታውና በክለብ ደረጃ አቋል ነው ብዙ ጊዜ ፈረንጆች ይመጣሉ ያበሻ ይመጣሉ ረ ደሞ ዙ ነው እንጂ ያበሻ ይሻላል ይላሉ ላንታውን እስከዛሬ ድረስ ካሰለጠሙ አሰልጣኞች የተለየ ቦታ መሰጠው ለማን ነው በብሔራዊ ቡድን ደረጃ ያው ናሽናል ቲሙን ከሰውነት ቢሻው ጥሩ ደረጃ ድርሶታል እና ከኛ ጋርም ጥሩ ነበር እና ለኔ ትልቅ ቦታ መሰጠው ቀይሰውነትና ከዛ በመቀጠል ደግሞ አጋጣሚ ነው ለጨዋታ ብቻ መርቶናል ገብረ መድን አይልም ለኔ ትልቅ ቦታ ሰጣቸዋል በብሔራዊ ቡድን አሁን ስንት ነው እድሜ እድሜ 26 ነው አለ አሁን እኮ ክርስቲያኖ ራሱ 29 ነው አይደል እኔም 30 ነኝ እዛው አካባቢ ነኝ 26 ኳሪፍ እድሜ ነው ለምን አውሮፓ ምናምን የሚያግባባ ሰው የለም ካሁን በፊት እንዳናገሩ ሰምቼ ነበር በአሁንም አጋጣሚ ነው ወደዚህ የመጣው ወደ አውሮፓ ላይ ነበር ደቡብ አፍሪካ ክለብ የመጀ የነበርኩበትም ክለብ ቀጥል ብሎ ይነበር ግን በኤጀንት የምክንያት ወደ አውሮፓ ለመሄድ ተዘጋጅቼ ነበር ወደዚህ ሀገር የመጣሁት ግን የፖርቱጋል ኤምባሲ ኢትዮጵያ አንነበረም
ኢትዮጵያ አሁንም የለም የፖርቱጋል ስፔን ኤምባሲ ነው ስፔን ኤምባሲ ነው አፕላይ መታረገውና ስፔን ኤምባሲ ፖርቱጋል ኤምባሲ ያው ሁሌም ወደ ውጪ ስትሄድ ትሞክራለህ ለሳምንት ለሁለት ሳምንትና እነሱ የሰጡኝ ጊዜ ለአንድ ሳምንት ነው ቶሎ እንድትመጣ ብለው ነው ኤጀንቴም ቶሎ ኢትዮጵያ ቶሎ ሄደ ጨርሰ በሶስት ቀን በአራት ቀን የሚያልቅ መስሎት ነው እዚህ ሲመጣ ግን ወር ነው ወር ፈጀብኝ በስፔን ኤምባሲ ስፔን ኤምባሲ ወደ ፖርቱጋል አሸጋግሮ ምናምን ነው አሁን ክለብ ያለው ፖርቱጋል ነው ማለት አንተን የሚፈልገው ግን በጣም አሪፍ ግን ያው ሳይሳካ ቀረ ግን አሁን ባሁንም ያው ያናገሩኝ ነው እንደሚሄድ እርግጠኝ እንግዲህ ለእንዴ ለዚህ ሰው ሲባል ኤምባሲ ከፈተኝ የትሮ ነገሩ እንዴ አንዳንዴ መጥፋ አጋጣሚ አለ ካልጠፋ ኤምባሲ የፖርቱጋል አና መኖርና ያንተ ደግሞ በፖርቱጋል መፈለግ መገጣጠሙ ያሳዝናል የክርስቲያኖ ሴራ ነው ክርስቶስ ክርስቶስ አው ከክርስቲያኑ እና ከሜሲ ለኔ ከክርስቲያኑ እና ከሜሲ ክርስቲያኑ ነው ማስቀደመው አይ ማድሪድ ደጋፊ ስለሆነ ሜሲ እስኪ ሜሲ ሜሲ አው እኔ የሚመስለኝ ሜሲ ተቀብቶ ነው ክርስቲያኑ የሚታገል ሰው ይመስለኛል አው በብዙ ታግሎ የደረሰ ሰው ስለሆነ ያኛው ደግሞ እንዳልከው ተቀብቶ ነው እንዳልከው ደግሞ ማዝናናኝም እኔ ሲጫወት ማ ሜሲ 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 ካላዝናና ክርስቲያኖ ነው የሚያዝናና ስለ አሁን ላይ እኔ ማድሪድ ደጋፊ ነኝ ከባርሴሎና ያለዛ ክርስቲያኖ አስቀድማለሁ እኔ ስለዚህ ድጋፉን ተተው በኳስ ውቀት ግን እንዴ አቆ በኳስማ የሚያዝናና ሮናልዲኒዮ ነው እሱ ስለአቆመ ማንንም ከሱ ጋር የሚተም ከሱ በኋላ እኔ ብዙም የሚያዝናናኝ እንደ ሜሲና እንደ ክርስቲያኖ ምርጫ ልስተ ከአበበ ግደይና ከመንሱር አብዱልቀኒ ሁለቱ ነው ባለመጣላት ነው ስፖርት ጋር ስለሚያስ እሺ አርሰናል እና ከሊቨርፑል ሁለቱም እንተናል አርሰናል እና ከሊቨርፑል አርሰናል እና ከሊቨርፑል አይ ሁለቱም ተዋቸው እሱ ክለቦች አይደሉ ያው ክለቦች አይደሉ አንተ ምን እንደምደግፈው እኔ ማድሪድን ነው የምደግፈው ከእንግሊዝስ ከእንግሊዝ ብዙም እንተናል አይደለም አው ብዙም የእንግሊዝን ብዙም እንተናል አይደለም ግን ኳስ ያለው ስፔን ነው ብለህ ነው የምታስበው ስፔን ነው ብዬ ግን አያለው እንግሊዝን አያለው ብዙ ኳስ ተጫዋቾች ስራ ስለሆነ ኳስ መጫወት በኳስ በማየት አይዝናሉ ይባላል አንዳንድ ሰዎች በፊት እኔ ሊቨርፑልን በጣም ነበር መደግፈው በጣም ሊቨርፑልን አማል ላይ ራሱ ቦት ጓደኞቼን ላኩልኝ ያልኩኝ ምናምን በጣም ነበር ግን አሁን ላይ በቃ አስተማማኝ አይደለም አስተማማኝ ስላልሆነ በቃ መጨናነቁን ተውኩኝ በጣም ነበር መጨናነቀው ሊቨርፑል ጨዋታ ምናምን ሲኖረው እንደኛ ጨዋታ ኖሮ ራሱ ሊቨርፑል ጨዋታ ካለ ወዲያው ነው ጨዋታ እንደጨረሰ ደው የሊቨርፑል ውጤት መጠየቀው ግን አሁን ላይ ብዙም እንትን ብሎኛል እኔ አሁን በቀደም ሳይ አዲስ አበባ ስቴዲየም ውስጥ ቡና እየተጫወተ ከቅዱስ ጊዮርጊስ ጋር ቬንገር አውት የሚል ስፔሊንግ ስተት አለበት የሚል ነገር እየተሰጣይ ሰው ያገር ውስጥ ኳስ እንኳን ይያየ የውጩ ተጽዕኖ አለው በጣም አዎ እሱ ልክ ነው እና አይገባኝም እንዴት ነው ሊታረቅም ይችላል አሁን ላይ እንደውም ከበፊቱ አሁን ይሻላል ስቴዲየም አሁን በየጊዜው ሙሉ ነው እንደውም አሁን በቴድ መግቢያው ላይ ፍቃድ ካለ ለምን ሁሉም ያያል አዎ እንደዛም ነገር ተጀምሯል አሁን ደጋፊዎች ምናምን የኛ ብዙም ደጋፊ የለንም ደደቢቶች ግን ጎርጊስ እና ቡና ላይ በቴድ ትሬኒንግ ቦታ ላይ ራሱ በጣም ብዙ ነው የሚመጡት መተው ያጨበጭ ወይዙ ምናምን ያለው እንዴ ኳስ ነገር ሲነሳ በልጅነት ዲላ ነው ያደከው አዎ ዲላ ነው ያደከው እዛ ተጫዋት ነው በልጆቹ አዎ ዲላ ነው ብዙ ልጅ ስፖርት ተጫውቷል አይደል በልጅነቱ ኳስ የተጫዋታችሁ አላችሁ በልጅነት ግን ይሆን አንዘልቅበትም ይመስለኛል እኔም ልደታ ላይ ያደኩት ልደታ ቢርሙ ሰፈር ይባላል እና ድሮጮጭ ሆነን የኛ ግቢና የጎረቤታችን ግቢ ልጆች ለዋንጫ ደረሰን እና ቢርሙ ሜዳ ላይ ነው ጨዋታው የኛ ግቢ አሮጊቶች በአጠቃላይ ነው የመጡት ማዘርን ጨምሮ እነዛም አሉ ይዘፈናል ሰይፈሻ 10 ለብሶ እንዳንተ ካጥቄ ነው ከፊት ቆም ያለው ደው አረጋዋለሁ ብቻ በላይ ይወጣል አረ እንደው ባከ ደው አረጉቶቹ ምቀ አናደድኳቸው በተለይ ማዘር ድምጿን ሰማሁት ከሰው ማል እንካንጀራ ደው ይወጣል ፎሪ በቃ እንደዛም ሆኖ አራት ለ3 ነው የተሸነፍነው ከዛ ጨዋታው አለቀ የግቢያችን ሰዎችም ተሰበሰቡ የጋራችን ቤት ነው ያለን ከጨዋታ በኋላ ሽንት ቤት ቁጭ ብያ አንድ አሮጊት ሽንት ቤት ፈልገው ሲመጡ ሰው አለ ሲሉ አለ አልኩኝ አንተው ነው ብለው ጠበቁኝ ማለት ነው ጨርሼ ሶጣ ገቡ ሲገቡ ሽንት ቤቱን አበላሽቻለሁ እኔም ለሰይፉ እዛ ጎል ስተ እዚህ ጉድጓድ ስተ እንዴት ይሆናል
እንዴ ልጅነት ነገሮች ብዙ ጊዜ አሉ አይደል? ልክ እንዳንተ አብሮ የሚጫወቱ ልጆች አሁን ለቁም ነገር ደረጃ ይበቁ አሉ? ያ ብዙ በጣም ብዙዎቹ ኳስ ያቆሙ ናቸው። አሁን የሚጫወቱ አሉ። በትንሽ ክለቦች እናም ዲላ ለዲላ ከነ የሚጫወታሉ። ግን ከኔም በላይ ነበሩ። አንዳንዴ ኳስ የድል ጉዳይ ነው። አዎ። አሁን በጣም እድለኛ ሆኜ በጣም በፍጥነት ፕሮጀክት እንደጨረስኩ ወደ ክለብ እና ወዲያው ነው አንተን ያልኩት። ግን እነሱ አንዳንዶቹ በጣም ከኔም በላይ ሆነው ያልተሳካ ኳስ የድል ጉዳይ ነው። አንዳንዴ እድለኛ ስትሆን ጠንክረም ስትሰራ ትለወጣለህ። ግን እድለኛ ካልሆንክም አንዳንዴ ያስቸጋሪ። አዎ ይሁን እኮ ሰፈሩ ታሪፍ ተጫዋቾችና የሆነ ጊዜ ወይ ተቀንጥሶ ወይ ጉሩን መተውት በቃ ይሄ ልጅ እኮ የት ይደርሳል ሲባል ምናምን ይባል ተጫዋች አለ። አዎ እንደዛ አለ። ብዙ እድል ነው የሚባለው ከዚህ አንፃር። አዎ ከዚህ አንፃር ነው። በእርግጠኝነት እንግዲህ ወደፊት በኢንተርናሽናል መድረኮች ላይ እና ያለን ብለን ተስፋ እናደርጋለን። አዎ በሚገባ አይደለ? ይቀርታው ተቀባይነት አግኝቷል። እስኪ ወደዚህ ልጥራትና መቅዲ ከሷ ጋር ሆነን የኤለንን ጨዋታ አረ በፍጹምና አው በደንብን ትንሽ ተጫውተን ከዛ ሸኛለሁ። ለዛ ዝግጁ ናችሁ? እሺ ካበሻባን በሸጋገሪያ በኋላ ወደዚህ ጋር ብዛታለሁ መቅደስ ጸጋዬ።